በዩጋንዳ ለተፈናቀሉ ሰዎች መጠለያ እንደሚሰጥ ተገለጸ። በዩጋንዳ ሆማ ሀገረ ስብከት የሚገኘው የቅዱስ ቤተሰብ ካቶሊክ ቆምስና ከኮንጎ፣ ከኬንያና ከደቡብ ሱዳን ለተፈናቀሉ ስደተኞች መጠለያ እንደሚሰጥ የታወቀ ሲሆን የተለያዩ ጎረቤት ሀገራት የተፈናቀሉ በዩጋንዳ ሆማ ሀገረ ስብከት ውስጥ መጠጊያ አግኝተዋል። የእመቤታችን ታናናሽ እህቶች ማህበር አባል የሆኑት ሲስተር ሉሲ አኬሎ ከቫቲካን መገናኛ ብዙሃን ጋር ባደረጉት ቃለ ምልልስ አገልግሎቱ ተማሪዎችን፣ ወጣቶችን፣ ጎልማሶችን፣ ባለትዳሮችንና በቤተ ክርስቲያን አገልግሎት ውስጥ የማይካፈሉ ሰዎችንም ያካተተ እንደነበር ገልጸዋል። ሲስተር ሉሲ በቅዱስ ቤተሰብ ቁምስና በተካሄደው ዳሰሳዊ ጥናት ላይ መግለጫ የሰጡ ሲሆን በዳሰሳው ሰዎች ጦርነትንና መፈናቀልን ተቋቁመው የገቢ ማስገኛ ስራዎችን እየፈለጉ እንደሚገኙ አክለው ገልጸዋል። በጥናቱ አንዳንድ ምዕመናን በአገልግሎታቸው ወቅት ከፍተኛ ቋንቋን የመረዳት ችግር እንዳለ ገልጸው ብዙ ሰዎች በቅዳሴ ወቅት በቋንቋ ችግር ምክንያት ራሳቸውን ተመልካች አድርገው እንደሚገኙ እንዲሁም ሰዎች የቅዳሴው አካል እንደሆኑ እንዲሰማቸውና የበለጠ አሳታፊና እንግዳ ተቀባይ አካባቢን ለመፍጠር የቋንቋ ትምህርቶች ሊሰጡ እንደሚችሉ ተጠቁሟል። በመጨረሻም ሲስተር ሉሲ ያሉትን የተለያዩ ተግዳሮቶች በመገንዘብ በቋንቋ ትምህርትና በኑሮ ክህሎት ስልጠና ላይ በማተኮር የበለጠ አካታች፣ ንቁና ሌሎችን የሚደግፍ የእምነት ማህበረሰብ መፍጠር እንደሚቻል አክለው ገልጸዋል።